وَلَقَدْ فَتَنَّا قَبْلَهُمْ قَوْمَ فِرْعَوْنَ وَجَاءَهُمْ رَسُولٌ كَرِيمٌ أَنْ أَدُّوا إِلَيَّ عِبَادَ اللَّهِ إِنِّي لَكُمْ رَسُولٌ أَمِينٌ وأن لا تعلوا على الله إني آتيكم بسلطان مبين وإني عذت بربي وربكم أن ترجمون وإن لم تؤمنوا لي فاعتزلون فدعا ربه أن هؤلاء قوم مجرمون فأسر بعبادي ليلا إنكم متبعون واترك البحر رهوا إنهم جند مغرقون كم تركوا من جنات وعيون وزروع ومقام كريم ونعمة كانوا فيها فاكهين كذلك وأورثناها قوما آخرين فما بكت عليهم السماء والأرض وما كانوا منظرين ولقد نجينا بني إسرائيل من العذاب المهين من فرعون إنه كان عاليا من المسرفين ولقد اخترناهم على علم على العالمين وآتيناهم من الآيات ما فيه بلاء مبين الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ولقد فتنا قبلهم كمكة كهاديان أقاريان بفيتم فتننا موكرنا ملكتنيا بملاك تازا جنتنا انبيباين نتاتشو تموكرال قوم فرعون يفرعون هزبوتش موسى بملاك وجاءهم ودنسوا متالاتشو رسول كريم كبر يهون الله يكبروا ملكتنيا موسى تلاك الله درسوم ما ناقراتش أنا أدو إلي ودني أترسو ستوني نتعاد رقولين عباد الله يا الله بابوش يا إسرائيل لزوش فرعون النا أم باقنا نوش دباريا أتقل القلواتش أتقل القلوباتش يا الله باريانا نتعاد رقواتش ويم أنا أدو إلي من تأتشهن ستون يمنوا بني عباد الله يا الله بارتوي إني لكم نيل أنت رسول أمين تامان يا الله ملك تنيان أدرس يا لنين سال جمر سال كنس يما درس وألا تعلوا على الله الله لاي أتكرو أتامسو يا الله باروش لايم راسات شنك فكف أتادرو إني آتيكم أني عمت على شهالو أسيا شهالو بسلطان مبين ملك تنيا مهونين يمي أسي قلت ما سرجا تأمر أسيا شهالو تأمرونيو أمنو تكتر وإني عذت أني تتبك يالله بربي وربكم بنيم بنان تمجيتا والله تتبك يالله أن ترجمون أن داس وقرون أن داس قرلون بتزتو بتفكرون
አላህ ይጠብቀኛል ከናንተ ወይለም ቱእሚኑ ሊ በኔ ነብይነት ካላማናችሁ ፈዕተዚሉን ተውኝ ራቁኝ ለሌሎች መልእክቴን ላድርስበት እንግፋት አትሆኑ አላቸው። ረጅም ጊዜ ታገለ፣ ሞከረ፣ ተአምሮችን አሳየ፣ እምቢ አሉ። ሙሳን አማኞችን ለመግደል ለማሰቃየት ሞከሩ። ይሄኔ ፈዳአ ረበሁ ሙሳ ጌታውን ለመነ። እነ ሃኡላኢ እነዚህ ቀውሙን ሙጅሪሙን ከሃዲ እምቢ ባይ አመፀኛ ህዝቦች ናቸው። የማያምኑ አቋማቸውን ማይቀይሩ ደረቆች ናቸው። ፍረድ ብሎ ሙሳ ጌታቸውን ለመኑ። አላህም እሺ አላቸው። ለቅጣት እርምጃው ቅድመ ዝግጅት እንዲያደርጉም ነገራቸው። ፈአስሪ ቢዒባዲ ሌይላ ባሮቼን ይዘህ በማታ ሂድ ውጣ ግብፅን ለቀህ። ኢነኩም አንተ ሙሳ እንደዚሁ ካንተ ጋር ያሉ አማኞች እናንተ ሙተበዑና ፊርዓውንና ግብረአበሮቹ የሚከተሏችሁ ናችሁ ይከተሏችኋል። እንኳን ለቀቁልን ሀገሩን ብለው አርፈው ቁጭ አይሉም። ተከታትለው አሳደው ሊያጠፏችሁ ይፈልጋሉ። ሄደህ መውጫህ ጋር ስትደርስም ባህር ይገጥመሃል። ባህሩን አላህ ተባረከ ወተዓላ ለአንተ የብስ ደረቅ መንገድ ያደርግልሃል። ባህሩን መታ አድርገው። አንተና ህዝቦች ተሻግራችሁ እንዳበቃችሁ ደግሞ በዚሁ ተከትሎ ሙሳ ፊርዓውን ደርሶ እንዳያጠቃኝ ብለህ ፈርተህ ባህሩን ወደ ነበረበት እንዲመለስ አታድርግ። ወትሩኪል ባህራ ባህሩን ተወው፣ ረህወን ክፍት አድርገህ ተው፣ በነበረበት ተው። ለምን ከተባለ ኢነሁም አንተን የሚያሳዱ አምባገነን የሆኑ ፊርዓውንና ህዝቦቹ እነሱ ጁንዱም ሙግረቁን አንተ በሰላም በተሻገርከበት ባህር ውስጥ ገብተው ሰምጠው የሚጠፉ ህዝቦች ናቸው። ለአንተ መዳኛ ነው፣ ለእነሱ መጥፊያ ነው። ይሄም ሆነ ሙሳ ተሻገሩ። ፍርዓውንና ህዝቦቹ ሙሳን አሳደው በሄዱበት ጠፉ። ከም ተረኩ ፍርዓውንና ግብረአበሮቹ ስንትና ስንት ተዉ። ሚን ጀናቲን የአትክልት አይነቶችን፣ የአትክልት ስፍራዎችን፣ ወዑዩኒን ወንዝና የኩሬ ውሃዎችን ትተው ከሀገራቸው ወጥተው እዛው ጠፍተው ቀሩ። ወዙሩዒን አዝመራዎችን፣ የጥራጥሬ እርሻ ስፍራዎችን፣ ወመቃሚን ከሪም መልካም መቀመጫና መዝናኛዎችን ትተው ወጥተው ቀሩ። ወነዕመቲን ጸጋዎችን፣ ድሎቶችን፣ ካኑ ፊሃ ፋኪሂ ተደሳቾች፣ ደስተኞች የነበሩበትን ጸጋ፣ ድሎት፣ ቅንጦት ጥለው ወጥተው ቀሩ። ከዛሊክ በተነገራችሁ መሰረት ጠፉ። ከዛሊክ እምቢ ባዩን እንደዚህ ነው የምናጠፋው። ወአውረትናሃ ፊርዓውንና ግብረአበሮቹ ትተውት ወጥተው የቀረውን ጸጋ አወረሰን። ቀውመን አኸሪነ ለሌላ ህዝቦች ሙሳና አማኞች ተመልሰው መጥተው የጸጋውን ሀገር የለማውን ሀገር ግብፅን ወረሱ። ፈማ በከት ዐለይህም ፊርዓውንና ግብረአበሮቹ ላይ አላለቀሱላቸውም። አሰማኡ ወልአርዱ ሰማይም ይሁን ምድር ሲሞቱ ሲጠፉ አላለቀሱላቸው። ሙእሚኖች ሲሞቱ ሰማይ ምድር እንደሚያለቅሱት። ወማ ካኑ ሙንበሪና የተውበት እድልም ተሰጥቷቸው የሚጠበቁም አልነበሩም። በቂ ጊዜ ተሰጥቷቸው መልእክት ደርሷቸው አውቀው አጥፍተዋል፣ እምቢ ብለዋልና የቅጣት ጊዜ ደረሰ፣ ጠፉ። ሲጠፉ ሰማይ ምድርም አላለቀሰላቸውም፣ የተውበት ጊዜም አልተሰጣቸውም። ወለቀድ ነጀይና በእርግጥ አዳነን በኒ እስራኢል የእስራኤል ልጆችን የሙሳ ተከታዮችን ሚነል አዛቢል ሙሂኒ አዋራጅ ከሆነው ቅጣት አዳናቸው። ሚን ፊርዓውና ከፊርዓውን አዳናቸው። ሚን ፊርዓውና አዋራጅ የሆነው ከፊርዓውን በኩል ይደርስባቸው ከነበረው ስቃይ አዳናቸው። ኢነሁ ፊርዓውን ካነ ዓሊያን የኮራና ሚነል ሙስሪፊን ከወሰን አላፊዎችም የሚመደብ ነበረ። ኩራተኛ፣ ጥጋበኛ፣ ወሰን አላፊ ነበር በሁለ ነገሩ። ወለቀድ እኽተርናሁም የሙሳ ተከታዮችን መረጥናቸው። ዓላ ዒልሚን እውቀት ላይ ሆነን በእውቀት ዓለል ዓለሚና በዘመናቸው ከነበሩ የዓለም ህዝቦች ሁሉ የሙሳ ተከታዮችን መረጥናቸው ከሌሎች የተሻሉ ሰዎች በመሆናቸው።
በመካከላቸው ብዙ ነቢያት በመኖራቸው ወአተይናሁም ሰጠናቸውም ሚነል አያቲ ከተአምሮች ማ ፊሂ በውስጡ ያለበትን በላኡ ሙቢን ግልጽ የሆነ ፈተና ወይም ግልጽ የሆነ ጸጋ ጥቅም ያለበትን ተአምር ሰጠናቸው። ከፍርዓውን አዳናቸው። ሲራቡ ከሰማይ ምግብን አወረድንላቸው። በዚህም ፈተናቸው። ያመኑ አምነው ቀጠሉ። ኋላ ላይ ጠግበው የተበላሹ ያስቸገሩም ነበሩ። ሱረቱ አድኻን መካ ተወረዱ ሱራዎች መካከል አንዷ ስትሆን በውስጧ ስለ ቁርአን ስለ ወረደበት ዕለት ለይለተል ቀድር ትሩፋት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ከህዝቦቻቸው ጋር ስለ ገጠሟቸው ውጣ ውረዶች፣ እምቢ ባዮችን ከጥንት ጀምሮ አላህ እንደሚያጠፋ አማኞችን እንደሚያድን የተነገረባት ሱራ ናት። ሱራን ያብራራን ከአስራ ሰባተኛው አንቀጽ ላይ ደርሰናል። ወለቀድ ፈተና፣ በእርግጥ ሞክረናል፣ ፈተነናል። ቀብለሁም ነቢያችን ሙሐመድ ሆይ አንተ ከተላከላቸው ከመካ ህዝቦች በፊት ሌሎች ሰዎችንም ፈተነናል። ቀውመ ፊርዓውን ፈተና ማለት መልእክተኛ ልከን ይታዘዛሉ አይታዘዙም፣ እሺ ይላሉ ወይስ አይሉም የሚለውን መሬት ላይ ሆኖ እንዲታይ መልእክተኛ ልከን አላ። አላህ አስቀድሞ ሁሉ ነገር ያውቃል። ማን ያምናል፣ ማን ይክዳል፣ ማን ይታዘዛል፣ ማን ያምጻል ለአላህ ግልጽ ነው። ነገር ግን እሱ ዘንድ ግልጽ ስለሆነ ብቻ አላህ አይፈርድም። አላህ የሚቀጣውም የሚሸልመውም ሰዎች አድርገውት ምድር ላይ በሆነው ነው። ፊርዓውን እንደማያምን ከማወቁ ጋር አላህ ነገር ግን ሙሳን ልኳል። በጸባይ ያስተምሩት ብሏል። ነቢያት ግዴታቸውን ተወጥተዋል። አላህም ሰዎች ላይ ሁጃ አቁሟል። የቅያም ቀን ጠማማ እምቢ ባይ እንደነበርክ ስለማውቅ ቀጣሁ አይልም አላህ። ማስረጃ ደርሶ ነቢይ ተልኮልህ ዑለሞች መክረውህ አውቀህ በመጥመምህ ነው የቀጣሁህ ነው የሚለው እንጂ ስለማውቅ አንተ ሂድ የጀሃነም ነህ፣ ስለማውቅ አንተ ሂድ የጀሃነም ነህ የጀነት ነህ አይልም። በሰሩ ስራ መሰረት ነው ሰዎችን ጀነትም ጀሃነም የሚያስገባው፣ ማስረጃ እንዲደርሳቸው የቅያም ቀን እንዳይከራከር። አቱህሊኩና ቢማ ፈዓለ ሱፋሃኡ ሚና፣ እኛ ድሮ አላዋቂ አባት እናቶቻችን በሄዱበት መንገድ ነው የሄድነው፣ አባት እናቶቻችን ባጠፉት እኛን ለምን ትቀጣናለህ እንዳትሉ መልእክተኛ ላክንላችሁ ይላል። ወማ ኩና ሙዓዚቢና ሐታ ነብዐተ ረሱላ፣ መልእክተኛ ሳንልክ እምንቀጣ አይደለንም ብሏል አላህ ተባረከ ወተዓላ። መልእክተኞች ተላኩ፣ መከሩ፣ ዘከሩ፣ አደረሱ መልእክታቸውን። የሚያምኑ አመኑ፣ የሚክዱ ካዱ። ሁሉም በግልጽም ወሀደይናሁ እነይደይን፣ የሐቅ መንገድም ግልጽ ነው፣ የጥመት መንገድም ግልጽ ነው። ብዙ ጠማማዎች አውቀው ነው የሚጠሙት። ሳያውቁ የጠመሙን መልእክት ካልደረሳቸው የቅያም ቀን አላህ ሳይፈትን ዝም ብሎ አይቀጣቸው። ፈተና ማለት ይሄ ነው። ከቁረይሽ ህዝቦች በፊትም ብዙ ህዝቦች ካሁን ቀደም መልእክተኛ ተልኮ ተፈትነዋል። ፈተና ነው። እውቀት መድረክ ላይ ቁጭ ብሎ መስማት ፈተና። ልባቸው ያወቀ የሚያጠፉ ሰዎች አሉ እየተጠራጠሩ የሚሰሩት ስራ ጥፋት መሆኑን መቶ በመቶ ሐራም መሆኑን ያውም ሚንከባኢር ዱኑብ ከከባድ ወንጀሎች መሃል አንዱ መሆኑን ከማወቃቸው ጋር የሙጥኝ ብለው ይቀጥላል። ለእነሱ ፈተና። አለማወቅና ከእውቀት መድረክ መራቅም ፈተና ነው። የማወቅ እድሉን አግኝቶ ባወቁት ነገር አለመጠቀም አለመለወጥም ፈተና ነው። ቀብለሁም ቀውመ ፊርዓውን የፊርዓውን ህዝቦችን ፈተነና አላ የግብፅ ሰዎችን ማለት ነው። ቂብጡ ወይም አቅባጡ ይባላል። ግብፅ ላይ የነበሩ ኩፍር ላይ ሽርክ ላይ ሲጓዙ የነበሩ አሁንም እዛው እምነት ላይ ያሉ እስላምን ያልተቀበሉ የክርስትና እምነት ላይ ያሉ አቅባጡ ይባላል። ወጃአሁም ረሱሉን ከሪም ክቡር የሆነ መልእክተኛ መጣላቸው። ከትልልቅ አላህ ዘንድ ከተከበሩ ነቢያት መሃል አንዱ ሙሳ ናቸው። ሁሉም ነቢያት የተከበሩ ናቸው። ነገር ግን ትልከ ሩሱሉ ፈضልና ባዕضሁም አላ ባዕድ ብላ ረሱሎችን አለይሂም ሰላም አጅመዒን ከተራ ሰዎች አላህ አክብሯቸዋል። ከረሱሎች ውስጥም ደግሞ አንዱን ከሌላኛው አስበልጧል። ምንሁም መን ከለመላህ ወረፈዐ ባዕደሁም ደረጃ። ረሱሎችን ከተራ ሰው አስበልጧቸዋል። ከእነሱ ውስጥም አላህን ቀጥታ ያናገራለ። ነቢ ሙሐመድ ሰማይ ላይ አላህን አናግረዋል ያለ መልእክተኛ፣ ሙሳ ደግሞ ምድር ላይ አላህን አናግረዋል። መሀል ላይ መልእክተኛ መላይካ ሳይ ነው። ወረፈዐ ባዕደሁም ደረጃት ከፊሎቹን ከሌሎች በላይ በደረጃ አሳድጓል።
ورفعناه مكانا عليا بلو انسلا ادريس ينغر الله تبارك وتعالى يا نبيات كله على كان نبي محمد ناتش كذا ابراهيم ناتش كذا نوح ناتش موسى خلافه اولو العزم يبالوال وانا وانا انغافا يقراتنت بالبيت تاغاش አምስት ነቢያት ከነዚህ መሃል አንዱ ሙሳ ናቸው وجاءهم رسول كريم كلهم رسول كريم ነው ይበልጥ ክብር የሆኑ ደግሞ አሉ ይበልጥ ክብር ከሆኑ አምስቱ ነቢያት መሃል አንዱ የሆኑት ሙሳ ለእስራኤል ለፈርዖን ህዝቦች ተላከ ወደ ተውሂድም ጠሯቸው የፈርዖን ህዝቦችንም የፈርዖን ህዝቦች ባገልጋይነት የሚጠቀሙአቸው የእስራኤል ልጆችን ግብጽ ላይ ሁለት አይነት ሰዎች ነበሩ ያኔ አንድ ቋሚ የግብጽ ነዋሪዎች ባለባት የሚባሉ አባንንት የሚባሉ ሌሎች ደግሞ የእስራኤል ዝርያ የሆኑ የነሱ አሽከር ሆነው የሚያገለግሉ ለከ እንደ እንስሳት ስራ የሚያሰሯቸው ደከመኝ ልረፍ ማለት የማይችሉ ይሄ ከአቅሜ በላይ ነው የማይሉ ሙሳ ከነዚህ ህዝቦች ነበሩ ከሚጨቆኑት ከእስራኤል ዝርያዎች ነበሩ ፈርዖንና አምባገነኖች እንደ ባሪያ ከሚገዟቸው ሙሳ ለሁሉም እኩል ነው የተላኩት ለግብጽ ህዝብ ቀውሙ ፈርዖን የተባሉት የሚመራቸው ፈርዖን ስለሆነ ነው በጊዜው ግብጽን ያስተዳደረ ንጉሥ ሁሉ ፈርዖን ይባላል የግሉ ስም ሳይሆን የማዕረግ ስሙን የንግስና ስም ሀበሻን ያስተዳደረ ነጃሺ የመንን ያስተዳደረ ቱባዕ እንደሚባለው ማለት ነው ሙሳን አላህ ተባረከ ወተዓላ ለፈርዖንና ለህዝቦቹ ላከ ፈርዖን ከተስተካከለ የሀገር ህዝብ ስለሚስተካከል ነው ብዙ ጊዜ የፈርዖን ህዝቦች የፈርዖን ህዝቦች የሚባል በሌሎች አንቀጾች እንዳለው ፈርዖንንም ከፈርዖን ዙሪያ የሚቀመጡ አማካሪዎቹንም ጭምር ሙሳ መክረዋል ብዙ ጊዜ መሪዎች እንዲበላሹም እንዲስተካከሉም ሰበብ የሚሆኑት የመሪዎች አማካሪዎች ናቸው ኢላ ፈርዖን ወመላኢሂ ይላል በሌላኛው ለፈርዖንና ለሹማምንቶቹ ለባለስልጣኖቹ ከሱ ዙሪያ ላሉት ሙሳን ላክንላቸው አደሙ ሁሉም ከፈርዖን ጋር ሆኑ እንደውም ፈርዖንን ያነሳሱ ነበር እንዴት ዝም ትለዋለህ ሙሳን ትተወዋለህ እንዴ ምድርን ሊያበላሽ አንተን ማምለክ ትቶ ሌላ አካል እንዲመለክ ግፊት እንዲያደርግ ያሉ ሙሳን እንዲቀጣ እንዲያጠፋ ግፊት ያደርጉ ነበር ለአንድ ባለስልጣን አላህ ከዋለለት ከሚውልለት ውለታ አንዱ ጥሩ አማካሪዎችን ይሰጣል አንድ ባለስልጣን አላህ ዘንድ የተጠላ የተዋረደ የሚሆኑ ምልክት ደግሞ መጥፎ አማካሪዎች ከዙሪያው ይከቡታል አነዱ ኢለየ ዒባደላህ ሙሳ ማስተማርን ጀመሩ የአላህን ባሮች ስጡኛ አዱ ማለት ስጡኝ አድርሱልኝ ወደ እኔ አስተላልፉልኝ ማለት አነዱ ኢለየ ዒባደላህ የአላህ ባሮች ናቸው በእስራኤል ዝርያዎች እናንተ የእናንተ ባሪያ አታድርጓቸው ወንድ ወንዶችን ባሪያ አገልጋይ ያደርጋሉ ሲፈልጉ ይገድላሉ ሴቶችን ደግሞ የእነሱ ገላል ያደርጋል ምንም አይነት የሰውነት ሐቅ መብት አልነበራቸው እነዚህን ልቀቋቸው ተዋቸው እኔ መልእክተኛ ነኝ ታማኝ መልእክተኛ ታምርም ይዤ መጥቻለሁ ማንም ለአላህ እንጂ ለማንም ባሪያ ሊሆን አይገባውም አሏቸው አናዱ ስጡኝ አስተላልፉልኝ ኢለየ ወደ እኔ ዒባደላህ የአላህን ባሮች የአላህን ባሪያ እናንተ ባሪያ አታድርጉ የሰው ልጆች ሁሉም ሲወለዱ ነፃ ሆነው ነው የተወለዱት ባሪያነት ኋላ ላይ ነው የመጣው በጦርነት በስደት በአምባገነኖች ምክንያት እንጂ የሰው ልጅ ሁሉም ሲወለድ ሲፈጠር ነፃ እኩል ይህ አንድ ተፍሲር ነው ሌላኛው ተፍሲር አነዱ ኢለየ ዒባደላህ እናንተ የአላህ ባሮች ሆይ የማመን ግዴታችሁን ተወጡ ስጡኝ የእምነት ቃላችሁን ሙሳ ሆይ አንተ የአላህ መልእክተኛ ነህ አላህ ብቸኛ አምላክ ነው በሉ ዒባደላህ ያ ዒባደላህ ማለት እናንተ የአላህ ባሮች ሆይ እኔ የእናንተ ታማኝ መልእክተኛ ነኝ እናንተን ላስተምር ነው የመጣሁት እምነታችሁን ስጡኝ አምኛለሁ በሉ ተከተሉኝ እኒ ለኩም ረሱሉን አሚን እኔ ለእናንተ ታማኝ የአላህ መልእክተኛ ነኝ አድርስ የተባልኩትን ወሕይ ሳልጨምር ሳልቀንስ የማደርስ ነኝ ከራሴ ዘንድ እምለው የለም አላህ የፈቀደልኝም ብቻ ነው ማደርገው አድርስ ያለኝን ነው ማደርሰው ብለው መከሩ ሁሉንም አስተማሩ ዓላማቸው ሁለት ነበር አንደኛ በጊዜው በዘመኑ ግብጽ ውስጥ የነበሩ ሰዎች ተውሂድን ማስተማር
የአላህን ብቸኝነት እንዲያውቁ እንዲቀበሉ ማድረግ፣ ሁለተኛው የተጨቆኑ የእስራኤል ዝርያዎችን በፍርዓውን እየደረሰባቸው የነበረውን ጭቆና ማስቀረት ለሁለት ዓላማ ነው። ተላ ወአላ ተዕሉ ዐለላህ፣ አላህ ላይ አትኩሩ፣ አታምፁ፣ መልእክተኛውን ታዘዙ፣ ህጉን አክብሩ፣ እንደዚሁ ደግሞ የአላህ ባሮች ላይ ራሳችሁን ከፍ ከፍ አታድርጉ፣ እናንተም እነሱም እኩል ናችሁ። የሰው ልጆች አላህ ዘንድ ተባረከ ወተዓላ ሲፈጠሩ አንድ ሆነው ነው የተፈጠሩት። ከዛ በኋላ ስራቸው ነው ትልቅም ትንሽ የሚያደርጋቸው። ወአላ ተዕሉ ዐለላህ የሚለው በአንደኛ ደረጃ አላህ ላይ አትኩሩ ማለት ነው። ያዘዛችሁን እምቢ በማለት የላከላችሁን መልእክተኛ በማመጽ አላህ ላይ አትኩሩ። እንደዚሁ ደግሞ የአላህ ባሮች ላይ አትኩሩ። የአላህ ባሮች ላይ መኩራት አላህ ላይ መኩራት። አላህ ማንም ማንም ላይ እንዲኮራ አይፈቅድም። ነቢያችን ሰለላሁ ዐለይሂ ወሰለም በሶሒህ ሐዲስ ተናግረዋል፣ አላህ ወደ እኔ ዋህይ ያስተላልፈዋል ማንም ማንም ላይ እንዳይኮራ፣ ማንም ማንም ላይ ወሰን እንዳያልፍ ብሎ ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ኩራትን አላህ ይጠላል። የእሱ ባህሪ ብቻ ለአላህ ነው የሚገባው። አልክብሪያኡ ይዛሪ ብሏል። ኩራት የአላህ ባህሪ የሚገባው እሱም። ይሄም ባህሪ አላህን የሚጋራ አላህ ያዋርደዋል። በምኑ ይኮራል የሰው ልጅ? ምን አለ ትናንት ያልነበረ ነገ ለመኖሩ እርግጠኛ መሆን የማይችል ሆዱ ላይ ቆሻሻን ይዞ የሚዞር ሽንቱን መቆጣጠር የማይችል ነገ ሲሞት ሰውነቱ የሚተላ ነው። ስለዚህ ሰው ልጅ እንዲኮራ የሚያደርገው ምንም ነገር የለም፣ መተናነስ ነው ያለበት፣ የሚያምርበትም መተናነስ። አንዱ ነቢይ ፊት ሲቆም ግርማ ሞገሳቸውን መቻል አቅቶ ተንቀጠቀጠ፣ መናገር አቃተው። ይህን የነቢ ስ ሰላም ለንቱራ አትሸበር፣ አትፍራ፣ እኔ እኮ መካ ላይ ስጋ ድርቆሽ የበላች ትበላ የነበረች ሴት ወልዳ ያሳደገችኝ ሰው ነኝ አሉ ነቢ ሰላት ሰላም። በየጊዜው እንኳ ስጋ በአማራት ቁጥር ስጋ አታገኝም ነበር እናቴ፣ ስጋ ያደረቀች የምትበላ ሴት የወለደችኝ ሰው ነኝ አሉ። ከሰዎች ጋር ቁጭ ባሉበት የማያውቃቸው ሰው ሲገባ አዩኩም ሙሐመድ ብሎ ይጠይቅ ነው። በምንም አይለዩም ነበር፣ እንደ ንጉሥ አያደርጋቸው ነበር፣ እንደ ትልቅ ሰው ቆጥረው ራሳቸውን አይኮሩም ነው። ከእናንተ ውስጥ መሐመድ ማነኛችሁ ነው ብሎ ጠይቆ ነበር ነቢን የሚያውቅ። መንገድ ሲሄዱ ካረፉ፣ ምግብ ማብሰል ከፈለጉ ሰሓቦቻቸውን የተለያየ ሥራ ላይ አሰማርቷቸው እሳቸው ቁጭ ብለው ምግቡ እስኪበስል አይጠበቁም ነው። ተወሰኑትን እንጨት እንዲለቅሙ፣ ሌሎችን ውሃ እንዲያመጡ ልከው አዘው እሳቸው ከአንዱ ጋር ነበር የሚመደቡት። አለይሂ ሰላቱ ወሰላም ኩራተኞች የቅያም ቀን ቁጫጭ አክለው ጉንዳን ትንኝ አክለው ይነሳሉ፣ ሰዎች የረገጧቸው ያልፋሉ ብለዋል ነቢ ሰላቱ ወሰላም። ወአላ ተዕሉ ዐለላህ፣ አላህ ላይ አትኩሩ፣ የአላህ ባሮች ላይ አትኩሩ። እኒ አቲኩም ቢሱልጣኒን ሙቢን፣ ነቢይ ለመሆኔ መልእክተኛ ለመሆኔ ግልጽ ማስረጃ ግልጽ ተአምር አመጣላችኋለሁ። አላህ ላይ እንዳትኩሩ ተከተሉኝ፣ ታዘዙኝ። የእስራኤል ልጆችን እንደ ባሪያ አትግዟቸው፣ ነጻ አውጧቸው፣ የአላህ ባሪያ ናቸው። ይህን ሁለት ትልልቅ አጀንዳ ነው ይዤ የመጣሁት። ይህ ራሴ የፈጠርኩት አይደለም፣ ከአላህ ዘንድ ተልኬ ነው። የምለው ሁሉ እውነት መሆኑን የምታረጋግጡበት ሱልጣን አመጣላችኋለሁ፣ ማስረጃ አመጣላችኋለሁ አሏቸው። ይህኔ አምባገነኖች በማስረጃ መርታት ሲያቅታቸው ወደ ዛቻ ገቡ። እምቢ ባይነት፣ አመፀኝነት፣ ግፈኝነት ቋሚ ባህሪያቸው የሆነ የሰው ልጆች ሁሉ እኩል ናቸው ሲባል ደስ አይላቸው። በረዥም ዓመት ሰዎችን ረግጠው እየገዙ ቆይተዋል፣ እንደሻቸው ሆነው ኖረዋል። ስለዚህ ሰው ሁሉ እኩል ነው፣ ለአንድ አላህ ብቻ ስገዱ፣ ለእሱ ብቻ ተናነሱ፣ ሰዎችን በሰውነታቸው ክብር ስጧቸው ሲባሉ ሙሳን እንገድልሃለን አሏቸው። ትናንት ማን ነበርክ? እኛ ውስጥ የምትኖር ጥገኛ ነበርክ፣ እኔ ቤት ያደግክ፣ ከእጄ የበላህ፣ መጨረሻ ላይም ሰው ገድለህ ከሀገር የተሰወርክ አሏቸው። ሌሎች ሹዓራ ላይ ቀሶሱ ላይ ሌሎችም ላይ እንዳለ ሙሳ ያደጉት ፍርዓውን ቤት ውስጥ ነው። ሳያውቅ ፍርዓውን ሙሳን አሳድጓል። ሙሳ ከፍ ካሉ በኋላ ሁለት ሰዎች ሲጣሉ አይተው ሊገላግሉ ገብተው የመጀመሪያ ቀን ላይ በሰላም ገላግለው ሁለተኛ ቀን ላይ እንደዚሁ ሲጣሉ ደርሰው ለመገላገል ሲሄዱ
ትናንት ሰው እንደገደልከው የመጀመሪያው ቀን ላይ ሲገላግሉ ሳያስቡ ሰው መተው ሰው ሞቶባቸዋል። ሁለተኛውም ቀን ያው ሰው ከሌላ ሰው ጋር ሲጣላ አይተው እሱን ለመገላገል ሲሄዱ የትናንቱ ትዝ ብሎት ትናንት ሰው እንደገደልከው ዛሬ እኔም ልገድል ትፈልጋለህ እንዴ ሲላቸው ሰው ሰምቶ ሞቶ የተገኘው ሰው ሙሳን የገደለው ተብሎ ተወርቶ ነው። ሙሳ ልትገደል ነው ዘር በላላቸው የሆነ ሰው ወጡ። ሌላ ሀገር ሄደው ረዥም ዓመታት ቆይተው 10 ዓመት ገደማ ቆይተው ነቢይ ሆነው ተመለሱ። መጥተው ሲያስተምሩ ሲመክሩ ሳያስቡት ድሮ ባጠፉት ጥፋት እሳቸውን መኮነን ጀመረ። ወፈዓልተ ፈዓለተከ አለቲ ፈዓልተ ወአንተ ሚነል ካፊሪን፣ ያቺን መታወቃትን አስከፊ ድርጊት ፈጽመህ ተሰውረህ ቆየህ፣ ዛሬ ደግሞ መተህ መልእክተኛ ነኝ ስትል አታፍርም እንዴ ማለቱን እኔ ያኔ ነቢይ ሆኜ አይደለም ያደረግኩት፣ ተሳስቼን ያደረግኩት፣ ጌታዬን ምህረት ጠየቅኩት ይቅር አለኝ። አንተ ስንት ሰው ገድለህ ስንቱን አርዷል፣ ስንቱን አሰቃይተዋል። የሰዎች አይን ላይ የምትታይን ትንሽ ቆሻሻ የሚያይ የራሱ አይን ላይ ግን የተጋደመን ቆሻሻ የማይ ሰው አለ። ፍርዓውን እንደ ንጹህ ሰው አንድን ነፍስ በስህተት ያጠፋን ሰው ይኮንናል። የራሱን ቆሻሻ ዘንግቶ ግድልሃለሁ አስርሃለሁ ብሎ ሙሳ ላይ ሲይዝትባቸው ሙሳ ብቸኛ መሸሻቸው መከታቸው አላህ ነው። ወኢኒ ዑዝቱ ቢረቢ ወረቢኩም፣ እኔ እንደሆነ በእኔም በእናንተም ጌታ በአላህ ተጠብቅ ያለሁኝ አንተርጁሙን ወግራችሁ እንዳትገድሉኛ። እናንተ የካለፋችሁን ሰው ሁሉ ወግራችሁ መግደል ነው ስራችሁ፣ በድንጋይ እየወገሩ እያሰቃዩ መግደል። እኔም ወደ አላህ ስለተጣራኋችሁ ብቻ እንገድልሃለን ወግረን እያላችሁ ነው። አትችሁ ዑድቱ ተጠብቅ ያለሁ ቢረቢ በእኔ ጌታ ወረቢኩም በእናንተም ጌታ፣ ጌታችን አንድ ነው፣ ፈጣሪያችን አንድ ነው። እኔን ይጠብቀኛል፣ እናንተን ደግሞ ያሰባችሁት እንዳይሳካ ይዛችኋል፣ እፈራለሁ ብለው ነበር ሙሳ። አላህ ሂድ ፍርዓውንን አስተምር ሲላቸው ከእነሱ ጋር ጥሩ ግንኙነት የለኝም፣ በእጄ ነፍስ ጠፍቶ ሳያውቁ ሀገር ጥዬ ነው የወጣሁት። ፍርዓውን አምባገነን ነው፣ የእኔን ህዝቦችን ሲያሰቃይ ኖሯል ሲሉ ሙሳ አትፍራ፣ ሂድ አንተም ሃሩንም አስተምሩ፣ ኢነኒ መዓኩማ አስመዑ ወአራ፣ እኔ ከእናንተ ጋር ነኝ፣ የምትባሉትን ሰማለሁ፣ የሚሆነውን አያለሁ። ፍርዓውንና ግብረአበሮቹ ወደ እናንተ እጃቸውን መዘርጋት አይችሉም፣ ይዟለሁ እጃቸው። የሚያሴሩት ሴራ ሁሉ ከእናንተ ዘንድ አይደርስም፣ አከሽፈዋለሁ አላቸው። ወሊቱስነዐ ዐላ ዐይኒ፣ ከመጀመሪያ ጀምሮ ሙሳ በአላህ እይታ በአላህ ጥበቃ ስር ነው ያደጉት። እስከ መጨረሻ አላህን የጠበቃቸው የነቢያት ጠባቂ አላህ፣ የወልዮች የሷሊሖች ጠባቂ አላህ። ኢብራሂምን እሳት ውስጥ ጥለው ጠብቋቸው፣ ሰው እሳት ላይ ተጥሎ ከላዩ ላይ እንኳን ፋሎቱ አሞራ እንዳይበር የሚያደርግ እሳት ውስጥ ተጥለው አላህ ጠብቆ አድኗቸው። ካና ሩኩኒ በርደን ወሰላምም። ሙሳም በፍርዓውን ቤት ውስጥ አድገው በፍርዓውን ግዛት ውስጥ ኖረው የጠበቃቸው አላህ። ወጥተው ቆይተውም ተመልሰህ ግባ ያላቸው አላህ ነው። ወስፉ ጥበቀ አላህ ከጠበቀ ሰማይ ምድር አንተ ላይ ጥቃት ማድረስ ቢፈልጉ ሊያጠቁህ አይችልም። አላህ ካልጠበቀህ እሳ ቤትህ ደጃፍ ላይ ቤትህ ተጠብቆ አላህ የፈለገውን አንተ ላይ ተፈጻሚ ይሆናል። ወኢኒ ዑዝቱ ቢረቢ ወረቢኩም፣ የሰው ልጅ መጠበቅ ያለበት በአላህ ጠባቂያችን አላህ። ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢ ልፈለቅ፣ ከአላህ ውጪ መጠበቅ የሚችል ልዩ ኃይል ያለው ማንም የለም። አጠገብህ ያሉ በህይወት ያሉ ሰዎችን ጠብቀኝ ብትለው ችግር የለውም የሚችል ከሆነ። አማ የሞተን ድሮ የተቀበረን ወልይን አድባርን ይጠብቀኛል ብሎ ማመን ሞኝነት ነው፣ ሽርክ ነው፣ በአላህ ማሻረክ። ቢረቢ ወረቢኩም ብለው የአላህን እውነተኛ ጌትነት የሁሉም ፈጣሪ እሱ እንደሆነም ያስተማሯቸው ነው። በዚሁ አንተርጁሙን አንተቅቱሉኒ ቢረጅሚ ማለት አንተርጁሙኒ ቢልሒጃራ ማለት ነው። ቀታዳ እንዳሉት በድንጋይ ወግራችሁ እንዳትገድሉ እኔ በአላህ ተጠብቅያለሁ። የተለመደ ስራችሁ ነው ይሄ። ይህ እንዳለ ሆኖ አንተርጅሙን ማለት እንዳትሰድቡኝ፣ ስሜ እንዳታጠፉ በአላህ ተጠብቄያለሁ ማለት ነው ብለው የፈሰሙም አሉ። ይሄ አልቀረላቸውም ለሙሳ። እሳቸው ዋና ዱዓ ይሄ አልነበረም፣ እንዳይገደሉ ነው ዱዓ ያደረጉት። መሰደቡን ተሰድበዋል፣ ተዘልፈዋል፣ ብዙ ነገር ተብለዋል። ነቢ ሰላቱ ወሰላም ከምርኮ የተገኘን ንብረት እያከፋፈሉ ሳለ አንዱ ተነስቶ
ይሄ የአላህ ፊት ያልተፈለገበት ክፍፍል ነው፣ ፍትህ የጎደለው ነው። ሙሐመድ ሆይ በፍትህ አከፋፍል አላቸው ነቢ ዐለይሂ ሰላቱ ወሰላም። ነቢ ተሰማቸው፣ እኔ በፍትህ ካላከፋፈልኩ እዚች ምድር ላይ ማን ነው ከእኔ በላይ ፍትህ ሊጠብቅ የሚችል? አላህ ከሰማይ በሚያስተላልፈው መልእክት ያመነኝ እንዴት እናንተ በስንዴና በማሽላ ጉዳይ አታሞኝም አሉ፣ ተሰማቸው። ከዚያም የሙሳን ሁኔታ አስታወሱ። ወንድሜ ሙሳ አላህ ይዘንለት ከኔ በላይ አዳ ተደርጓል ሰብሮ አላ ዑዙ ቢረቢ ወረቢኩም አንተርጁም የሌለብኝን አትለጥፉብኝ እንዳትለጥፉብኝ በአላህ ተጠብቅ ያለ ሙሳ ሀያ የነበራቸው ሰው ናቸው። በዘመኑ የነበሩት ሀያ ቢስ ነበሩ። ገላቸውን ሲታጠቡ እርቃናቸውን አብረው ይታጠቡ ነው። ሙሳ ብዙ ጊዜ ገለል ብሎ ይታጠቡ ነው። ሙሳ እኮ ከእኛ ጋር እንደዚህ ጋጠወጥ ሆኖ ሀያ ቢስ ሆኖ ማይታጠበው ሰውነቱ ላይ የሚያፍረው የሚደብቀው ነገር ስላለ ነው እያሉ የሚያወሩ ነው። ይህንንም አላህ ተባረከ ወተዓላ አጠራቸው። ገላቸውን ፈገግ ብለው ተሰትረው የታጠቡ ሳለ ልብስ ያስቀመጡበት ድንጋይ ልብሳቸውን ይዞ እየተንከባለለ እየተንከባለለ ሰዎች ወዳሉበት ሄደ። እሳቸው ልብሳቸውን ፍለጋ ሄደው ሰዎች ፊት እንዲቆሙ አላህ አደረገ ሳይፈልጉት። ንጽህናቸውን፣ ሙሉ ሰው መሆናቸውን አላህ ተባረከ ወተዓላ አሳያቸው። ወኢን ለም ቱእሚኑ ሊ ካላመናችሁልኝ ነቢይነቴ ካላመናችሁ ፈዕተዚሉን ራቁም ተውኝ ከእኔም ጋር አትሆኑ እኔም ላይ አትሆኑ የቻላችሁ እመኑ ይሄን እምቢ ብላችኋል ፈዕተዚሉን ተውኝ እንቅፋት አትሆኑብኝ ጥቃት አታድርሱብኝ አሏቸው። በምላስም ይሁን በቃልም ይሁን በተግባር አዛ አታድርጉኝ በሰላም እንኖር እናንተም በመንገዳችሁ እኔም በመንገድ አሏቸው። መቼ ነው ይሄን ያሉት? ወኢን ለም ቱእሚኑ ሊ ማድረስ ያለባቸውን አድርሰዋል። መምከር ያለባቸውን መክረዋል። ሁሉም ባለበት ይሂድ የሚባለው ሐቅና ባጥል ከተለየ በኋላ ማድረስ ያለብን መልእክት ካደረሰን በኋላ የአላህ ሐቅ ከታወቀ በኋላ የሰው ልጅ አላህ በሰጠው አቅል መሰረት ነገሮች ግልጽ ሆነውለት መለየት የሚችልበት ደረጃ ላይ ከደረሰ በኋላ እምቢ ያሉትን ከእነሱ ጋር ትታገል። ይሄኔ ነው ለኩም ዲኑኩም ወሊየዲን የሚባል ለና አዕማሉና ወለኩም አዕማሉኩም የሚባለው ይሄኔ ነው እንጂ ሰዎች ጥመት ላይ ያሉ ብዥ ብሎባቸው ግራ ተጋብተው ሳለ የማንንም እምነት አትንጋ፣ ስለማንም አትናገር፣ የራስህን ብቻ መንገድ ተከተል አይባል። አድርሱ ተብሎ ምከሩ ተብሎ ሙሳ አስተማሩ፣ መከሩ፣ ገሰጹ። ምንም ሊጠቅማቸው አልቻለ። አዳ ማድረግ ደግሞ ሌሎች እንዳያምኑ እንቅፋት ሆኑ። ፈኢን ለም ቱእሚኑ ሊ ፈዕተዚሉ፣ እናንተ አላምንም ካላችሁ ተውኝ፣ ራቁኝ፣ ከኔ ራቁ፣ እንቅፋት አትሆኑ። የሚያምኑ ያምናሉ፣ እኔ ስራዬን እንሰራለሁ አለ። ለረዥም ዓመታት በዚህ መልኩ ሲያስተምሩ ቆዩ። ተከታታይ ማስረጃዎችን አቀረቡ፣ ታምሮችን አሳዩ። ነገር ግን ሊገሰጹ ሊመለሱ አልቻሉም። ጥመታቸው ጨመረ፣ ባሰባቸው። አላመኑምም። ሙሳም ስራቸውን እንዲሰሩ አልተዋቸውም። ይህን የሙሳ ዱዓ አደረጉ። ረበና ኢነከ አተይተ ፊርዓውነ ወመላአሁ ዚነተን ወአምዋለን ፊል ሐያቲ ዱንያ ረበና ሊዩድሉ ዐን ሰቢሊክ። ጌታችን ሆይ ለፊርዓውንና ለቤተሰቦቹ ከዙሪያው ላሉ ሰዎች ዱንያን ሰጠሃቸው። ጌታችን ሆይ ከአንተ መንገድ ሰዎችን ያጠመሙ ነው። አንተ ለቅቅ ስላደረግከላቸው ጠግበው የአንተ ኒዕማ እነሱ ዘንድ የመገኘቱ ውጤት ሰውን ማጥመም ሆኗል። በሥልጣናቸው፣ በጉልበታቸው፣ በብዛታቸው ሰውን ያጠመሙ ነው። ኢጥሚስ ዓላ አምዋሊህም ወሽዱድ ዓላ ቁሉቢህም ፈላ ዩእሚኑ ሐታ የረው ልዓዛብ ልአሊማ። የሰጠሃቸውን ጸጋ ሁሉ ውሰድ፣ ባዶ አስቀራቸው። ከአሁን በኋላ ወደ ልባቸው ኢማን፣ እምነት፣ እውቀት አይዘልቅም። ዝጋው ልባቸውን። አሳማሚውን ቅጣት እዚህ እስካላዩ ድረስ ሊያምኑ አይደለም። በቂ ጊዜ ከእነሱ ጋር ኖሬ ሁኔታቸውን አይቻለሁ፣ ተበቀላቸው። አላህ መልስ ሰጣቸው። ቃለ ቀድ ኡጂበት ደዕወቱኩማ ፈስተቂማ። ሙሳ ዱዓ እያደረጉ ነበር፣ ሃሩን አሚን እያሉ ነበር። አላህ ተባረከ ወተዓላ ዱዓችሁን ተቀብያለሁ፣ እናንተ ጸንታችሁ ቀጥሏል። ያደረግነው ዱዓ አላህ ዘንድ ተቀባይነት አግኝቶም ውጤቱ ቶሎ ላይታይ ይችላል ማለት ነው። ቀድ ኡጂበት ደዕወቱኩማ፣ ዱዓችሁ ተቀባይነት አግኝቷል። ፈስተቂማ፣ እናንተ ግን በነበራችሁበት ቀጥሉ፣ ታገሉ፣ ዱዓውን አድርጉ፣ ዳዕዋውን አድርጉ አላቸው። መልሱ የመጣው ከአርባ ዓመት በኋላ ነው ይባል። ሙሳን የሚያክል ነቢይ ከሊሙላህ፣ መሀል ላይ መላይካ ሳይኖር። ብዙ ጊዜ ነቢያትን አላህ የሚያናግረው መላይካ መሀል ላይ አስገብቶም፣ አሊያ ደግሞ በህልም ነው፣ አሊያ ደግሞ በኢልሃም ነው። ከስንት መቶ ነቢያት ውስጥ
ከሺህ ነቢያት ውስጥ አላህ ቀጥታ ያናገረው ሁለት ነቢዮችን ብቻ ነው፣ ሙሳና ሙሐመድን ዓለይሂ ሰላቱ ወሰላም። ሙሳን መሬት ላይ፣ ሙሐመድን ሰማይ ላይ። የሙሳ ልዩ ማዕረግ ከሊሙላህ ነው የሚባል፣ አላህን ቀጥታ ያናገረው ሰው ነው የሚባል። ወቀረብናሁ ነጂያ፣ አላህ አስጠግቶ በሚስጥር ያወራቸው ሰው ናቸው። በዚህ ልክ ሲያቀርባቸው ሊህ ፍቀድልኝ ብለው የጠየቁ ሰው ናቸው። እንደዚህ አይነት ክቡር ሰው እንኳ አላህን ጠይቆ እሺ ብሎ መልሱን ውጤቱን ያዩት ከአርባ ዓመት በኋላ። እስከዛ ፍርዓውን እንደፈለገ የሆነ ነው። አላህ አይቸኩል። ዱዓ አደረግኩ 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 መልስ አላገኘሁም ብለው ሶስት ቀን ዱዓ አድርገው፣ ሁለት ቀን ዱዓ አድርገው፣ አንድ ቀን ዱዓ አድርገው ብስጭት ሲላቸው ማታ ተነስተው ዱዓ አድርገው በማግስቱ ጀንበር ስትወጣ የእነሱም ሓጃ እንዲወጣ ይፈልጋል። እዛ ጌታ አይሰማም ማለት ነው ይላል። በምን መልኩ ነው ዱዓ ያደረግኩት? ምን አይነት ሓጃን የጠየቅኩት? ዱዓ ወደ እኔ እንዳይመጣ መልሱ እንዳይመጣ የሚጋረድ ወንጀል የለብኝም ወይ? ከአላህ ጋር ግንኙነት እንዴት ነው? ያን አያዩ አላህ አይሰማም ማለት ነው። ዝም ብሎ ዱዓ አድርጉ የሚባለው ይላል። ቀድ ጂበት ዳዕወትኩማ፣ ዱዓችሁ እሺ ተብሏል፣ ተቀባይነት አግኝቷል። እስተቂማ፣ ቀጥሉ በሰው ዱዓ ተደርጎም እየተደረገም ከዱዓ በፊትም እስቲቃማ ያስፈልግ። ይሄን ነው እዚህ ሱራ ላይ ፈደዓ ረበሁ ያለ ጌታውን ሙሳ ለመነ። አነ ሃኡላኢ ቀውሙን ሙጅሪሙን፣ እነዚህ ሙጅሪም አመፀኛ አንቢባይ ህዝቦች ናቸው። ከዚህ በላይ ልትታገሳቸው አይገባም፣ ፈጣን እርምጃ ያስፈልጋቸዋል። እምቢ ያሉት ሳያውቁ ቀርተው አይደለም፣ ተመሳስሎባቸው ግራ ተጋብተውም አይደለም፣ አውቆ ጠማሚዎች ናቸው አሉ ሙሳ። አላህም ዱዓቸውን እሺ አላቸውና ፊርዓውን ሊጠፋ እንደሆነ ነግሯቸው እሳቸውና አማኞች የሚድኑበትን መንገድ ነገራቸው። ፍርዓውን ሳያውቅ እሱን ሳታስፈቅድ ለማንም ሳትናገር አማኞችን ብቻ ይዘህ ፈአስሪ ቢዒባዲ ሌይላ፣ የኔን ትክክለኛ ባሮች አማኞችን ይዘህ ሌሊት ላይ ከሀገሩ ሂድ ውጣ አላቸው። ኢስራ ማለት በማታ መሄድ ነው። አስሪ ካለ በቂ ነበር። ሌላን የተባለው ለተውኪድ ለታኪድ። ፍርዓውን ሳያውቅ ግብረአበሮቹ ሳያውቁ አማኞችን ብቻ በምትግባቡበት መልኩ አሳወቀህ፣ በሌሊት ውጡ። ኢነኩም ሙተበዑና፣ እናንተ የሚከተሏችሁ ናችሁ። ፍርዓውንና ሰራዊቶቹ ይከተሏችኋል። ሀገሩን ለቀቁልን፣ ተገላገለን፣ እሰይ አይሉም። እናንተን ማጥፋት ነው የሚፈልጉት፣ ለሐቅ ያላቸው ጥላቸው። ሙሳን የተከተሉት አብዛኞቹ የእስራኤል ልጆች ናቸው። ብዙ ጊዜ ነቢያት የሚከተሉት ደካማዎች ናቸው። የሰዎችን ጭካኔ ያዩት ናቸው። የሰዎች ነጻነት ጥብቅና የሚቆመው የነቢያት ሃይማኖት ነው፣ ዲን ነው፣ ኢስላም። የሰው ልጆች ብዙ ጊዜ ሰዎችን ይጨቁናል። አሁን ላይ ሰዎችን ከዲን ያሸሹ ወደ ዘመናዊ ህገሰብ የሚወስዷቸው የሰው ኢብሊሶች ናቸው። ለሰው ልጆች የሚበጀው ለሁሉም ዘመን በሁሉም ሀገር በሁሉም ጊዜ የአላህ ህግ ነው፣ የፈጣሪ ህግ ነው፣ የፍጡር ህግ ሳይሆን። ነገር ግን እንደፈለጉ ሊጫወቱባቸው ሲፈልጉ ከአላህ ህግ ያወጡ ወደ ሰው ህግ ይወስዷቸዋል። ይሄን ትክክል አለመሆኑን የሚያውቁት የሰዎች ህግ ያደረሰባቸውን ጭቆና ያዩ የቀመሱ ናቸው። ከላይ ያሉት ህጉን እንደፈለጉ ይቀያይሩታል እንደተመቻቸው። እነሱ ግን የምድር ገነት ላይ ይኖራሉ፣ ነገ በዛው ልክ አኼራ ላይ ዋጋቸውን ያገኛሉ። ስለዚህ ሙሳ ሲያስተምሩ ብዙዎች ከፍርዓውንና ግብረአበሮቹ ህግ የወጡ ሲበዙ የነገ ሁኔታቸው አስግቷቸው ነው። ሙሳ ምድር ያበላሸ ነው ያሉ ነበር። ሙፍሲዱ እሱ ሆኖ ሳል ፍርዓውን ሆኖ ሳል ሰውን ከመግደል ነቢይን አዳ ከማድረግ ህፃን ልጆችን በጨቅላነታቸው ከመግደል ሴቶችን ነፃ የሆኑ ሴቶችን የራሳቸው ባሪያ ከማድረግ የበለጠ ምንም ፈሳድ አልነበር። ስለዚህ በሰላም እንዲወጡም አልፈለጉም። ተከታትለው ሊያጠፏቸው ፈልገዋልና አላህ አስጠነቀቃቸው ለሙሳ። በማታ ውጡ፣ በቀን እየታያችሁ አትውጡ። መዳን የምትችሉት በማታ እነሱ በተኙበት ስትወጡ ነው። እነኩም ሙተበዑና ይከተሏችኋል። ወለቀድ አውሐይና ኢላ ሙሳ አን አስሪ ቢዒባዲ ፈድሪብ ለሁም ጠሪቀን ፊል ባሕሪ የበሳ ላ ተኻፉ ደረከን ወላ ተኽሻ ብሏቸው ለሙሳ ዋሕይ ያስተላለፈን ባሮቼን ይዘህ በማታ ውጣ፣ ግብፅን ለቀህ ስትወጣ ባህር ይገጥመሃል፣ ባህሩን በብትርህ ምታው፣ ደረቅ መንገድ ይሆንልሃል፣ ይደረስብኛል፣ እያዛለሁ ብለህም አትፍራ አላቸው። ይሄ ለሙሳ ተነግሯል። ሙሳ ህዝቦቻቸውን አስከትለው ሄዱ። በተባሉት መሰረት ግብፅን ለቀው ሲወጡ ወደ ሻም ሲሄዱ ወደ ፍልስጤም ሲሄዱ ባህር ገጠማቸው። ምን ያድርጉ? ቀድሞ ያዘጋጁት መጓጓዣ መርከብ የላቸው። ሁሉም ለዋና የተዘጋጀ አይሆንም። ህፃናት አሉ፣ አረጋውያን አሉ፣ እቃ አለ። የሙሳ ተከታዮች ጨነቃቸው። ኢና ለሙድረኩና
በኋላ ፍርዓውን ሙሉ በሙሉ ሊያጠፋቸው ሰራዊቶቹን አሰባስቦ እየመጣ እንዳለ ያውቃል። ከፊት ለፊታቸው ባህር፣ ከኋላቸው ደግሞ ተንኮለኛው ግፈኛው ፍርዓውን አጣብቂኝ ውስጥ ገቡ። ተያዘና ሙድረኩና በኢማን የተሞሉት በየቂን የተሞሉት በአላህ እየተመሩ ያሉት ሙሳ ግን ከላ በፍጹም አንያዘማ፣ ምን አለ ምን ይዘህ ነው ሲባሉ ኢነ ማዕያ ረቢ፣ ከኔ ጋር ጌታ ያለ የጠላትን መሳሪያ ማምከን የሚችል ጠላት እንዳይሰማ እንዳይንቀሳቀስ ማድረግ የሚችል ላ ሐውለ ወላ ቁወተ ኢላ ቢላህ። ዘዴም ብልሃትም ያለ አላህ ምንም አያደርግ። እኛ ደካሞች ነን በእነሱ እይታ፣ እነሱ ጉልበተኛ ናቸው እንደነሱ። ነገር ግን ሐውልም ቁዋም ያለው በአላህ። ቁዋ ያለው ሰው ቁዋውን መጠቀም አይችልም በአላህ ፈቃድ እንጂ። ብልሃተኛም በብልሃት ከችግሮች መውጣት አይችልም በአላህ ፈቃድ እንጂ። ወትሩክ ልባሕራ ራህዋ፣ በሌሊት አማኞችን ይዘውታ የተጓዝክ ሳለ ባህር ይገጥመሃል። በሌላ አንቀጽ እንደተነገረው ባህሩን በበትርህ መታ አድርገው፣ 12 መንገድ ይከፈትልሃል። ይደረስብኛል፣ እያዛለሁ፣ ባህር ውስጥ ሰምጣለሁ ብለህ ሳትፈራ በሰላም ባህሩን ተሻግረህ ከፍርዓውን ትድናለህ። ዞር ብለህ ደግሞ እኔ በተሻገርኩበት መንገድ ፍርዓውን ተሻግሮ ጥቃት እንዳያደርስብን ብለህ ፈርተህ ባህሩን ወደ ነበረበት ተመለስ ብለህ አትዘዘው፣ መታት አድርገው። እንደገና ወትሩክ ልባሕረ ረህዋ፣ ባህሩን እንደዛው ክፍት አድርገህ ተዋ፣ እንደረጋ ተወው። ባህር ብዙ ጊዜ አይረጋም፣ ይንቀሳቀሳል፣ ማዕበል ይነሳል። ሙሳ በብትራቸው መታ ሲያደርጉት ግን ሰከነ። ከፍርዓውን ከሙሳ ጋር 12 ነገዶች የእስራኤል ልጆችም ሆኖ 12 ነገዶች ነበሩ። መደናበር መተራመስ እንዳይኖር 12ቱን በመሪዎቻቸው እየተመሩ በሰላም እንዲሻገሩ 12 መንገድ ነው የተከፈተላቸው። አንዴ በተመታው ምትማል ቢአምሪላህ፣ አላህ ከአንተ ጋር ከሆነ ሁሉም ነገር ገርም ያንተ ጠባቂ ነው የሚሆን። ወመን የተቅላህ የጅዐል ለሁ መኽረጃን፣ ትክክል አላህን የሚፈራ ሰው ባህር ውስጥ እንኳ አላህ መውጫ መንገድን ያበጅለታል። ሰማይ ምድር ከፍ ዝቅ ብሎ አጣብቄ ሊጨፍልቀው ቢሉ እንኳ አላህ ያድነዋል። ላ ተኻፉ ደረከም ወላ ተኽሻ፣ ይደረስብኛል እያዛለሁ፣ አሊያ ደግሞ ሰምጣለሁ ብለም አትፈራም፣ ሰላም ትሻገራለህ አላቸው። ተሻገሩ። ከጠውድ ልዓዚም እንዲሁ ትንሽ ብቻም መንገድ አለ የተከፈተችው። አንዱን መንገድ ከሌላኛው መንገድ የሚለይ ማዕበል መጥቶ እንዳይነሳ እንዳይፈሩ የሚያደርግ ጋራ ጋራ የሚያካክል መክፈያ ነበረው መንገድ። እኛ ብቻ ድንን ሌሎች ሰምጠዋል ብለው እንዳይሰጉም የሚታይበት መስኮት ክፍት ክፍት ያለ ነገር እንደነበረ ሁሉ ይናገራል። እርስ በርሳቸው የተያዩ እንዲያልፉ ማለት ነው። የአላህ ተውፊቅ ነው፣ የአላህ እገዛ ነው፣ የአላህ ጥበቃ ነው። እሕፈዝ ላህ ያሕፈዙኩም፣ ማዓ አላህ የኩም ማዓኩም። አንተ ጋር አላህ ጋር ሁን፣ አላህ ከአንተ ጋር ይሆን። አላህን በድሎት ጊዜ በጸጋ ጊዜ ህጉን ጠብቅ፣ በችግር ጊዜ አላህ ይጠብቅሃል። ተዓረፍ ኢለላህ ፊረኻ ያዕሪፍካ ሽዳ። ያኔ በፍርዓውን ግዛት ስር ሆነ በአላህ ማመን ዋጋው ውድ ነው፣ ትልቅ ዋጋ ነው የሚያስከፍለው። እንዴት አመናቸው ተብሎ ተሰቃይተዋል። የሆነው ይሁን ለኑእቲረከ ዓላ ማ ጃአና ሚነል ሐቅ፣ ከአላህ ዘንድ ከመጣ እውነትማ አንተን እናስበልጥም ብለው አምነዋል አማኞች። የፍርዓውን ጎሳም የሆኑ የሙሳ ጎሳም የሆኑ ሐቅ ሲመጣ ልባቸው ተከፍቶ ገፍቶ እዛ ውስጥ ኢማናቸውን ጠብቀው ይዘው ለኢማናቸው ዋጋ የከፈሏል፣ አዳ የተደረጓል። ኡዲና ሚን ቀብሊ አን ተእቲየና ሚን ባዕድ ማ ጅእተና ቃለ ዓሳ ረቡኩም አን ዩህሊከ ዓዱወኩም። ሙሳ ሆይ አንተ ከመምጣትን በፊት የተሰቃየን ነበር፣ አንተ የምትህልን እየተሰቃየን ነው፣ እስከ መቼ ነው ይሄ ስቃይ ሲሉ ሰብር አድርጉ፣ ምድር የአላህ ናት፣ ነገ ያወርሳችኋል፣ ትንሽ ጊዜ ታገሱ ብሏቸው ነበር። አላህ ታገሱ፣ መጨረሻ ላይ ዳኑ። ባሕሩን ክፍት አድርገህ ተወው አላቸው። ይሄ የተባለው ለምንድን ነው? ቀታዳ እንዳሉት ሙሳ አለይሂ ሰላም ባህሩን ተሻግረው እንደጨረሱ የመጨረሻ ኋላ የቀረው ሰው ተሻግሮ ሲያልቅ ማንም አለመቅረቱን ሲያረጋግጡ፣ ፍርዓውን ከማዶ መምጣቱን ሲያዩ፣ እነሱ በተሻገሩበት የባህር መንገድ ተሻግሮ እንዳያጠቃቸው ዞር ብለው ባህሩን ወደ ነበረበት እንዲመለስ መምታት አስበው ነበር። ተመለሰ ወዳለህበት ሊሉት ነው፣ ፍርዓውን ተሻግሮ እንዳይዛቸው ማለት። ለዚህ ነው አላህ ተባረከ ወተዓላ ባህሩን ተወው ሌላ ስራ አለው አላቸው። እነሱ ወደ አንተ አይደርሱም፣ እኔ ይዝልሃለሁ። ባህሩ የኔ ባሪያ ነው፣ ለአማኞቼ መዳኛ ነው፣ ለአመፀኞች ደግሞ መጥፊያ ነው። አንተ ድነሃል፣ ቀጥል ጉዞህን።
ሌላ ስራ ሊሰራ ነው ባህሩ። ኢነሁም ጁንዱን ሙግረቁን፣ ፍርዓውንና ግብረአበሮቹ ይህ ባህር ውስጥ ሰምጠው የሚጠፉ ህዝቦች ናቸው። ይበቃቸዋል። እስከ ዛሬ ዱንያ ላይ ጠግበው ሲያበላሹ፣ ሲገድሉ፣ ሲያስሩ፣ ሲገርፉ ኖረዋል። ዛሬ ማብቂያቸው። አንተ በዳንከበት ባህር እነሱ ይጠፋሉ። ማእሙር ነው ባህር። አላህ ያዘዘውን ነው የሚያደርግ። የአላህ ባሪያዎች የብስ ሆኗል። ያለ መርከብ የሚሻገሩት ሜዳ ሆኗል። ለአላህ ጠላቶች ደግሞ መጥፊያ ሆኗል። ኢነሁም ጁንዱን ሙግረቁን፣ የሚሰምጡ የሚጠፉ ሰራዊቶች ናቸው። በተባለው መሰረት መጡ። ፍርዓውን ፈራ ተባለ። ደካማ የእስራኤል ልጆች የተሻገሩትን እኔን መሻገር እንዴት ያቅተኛል ብሎ ገባ። ጅብሪልም በልበል አለው ይላሉ። ከሰማይ ወርዶ ጅብሪል የፍርዓውን ፈረስ እምቢ ያለች ነበራ፣ ፈራ ተባ እያለች ነበር። ጅብሪል ነው ጎትቶ ያስገባ። ሄ ፈለማ አድረገሁል ገረቅ፣ ባህር ውስጥ ገብቶ ሙሉ በሙሉ የእሱ ሰራዊቶች ገብተው ሲጠናቀቁ ባህሩን ወደ ነበረበት ተመለሰ አሉ። አላህ ተባረከ ወተዓላ ጨነቃቸው። አንድ ሰው ሳይቀር ጠፉ። የወጡት ለጥፋት ነው። አላህ ቀደማቸው። ይሄኔ ተገለጠለት ፍርዓውን። ኩራቱ አምባገነነቱ ለቀቀው። አመንቱ አነሁ ላ ኢላሃ ኢለለዚ አመነት ቢሂ በኑ ኢስራኢል ወአነ ሚነል ሙስሊሚና። አሁን አመንኩ የእስራኤል ልጆች ባመኑበት አምላክ፣ እኔ ከሙስሊሞች ነኝ አለ። ሙስሊም ለምን ሆናችሁ ብሎ ሲያሰቃኝ እንዳልነበረው ሲጨንቀው ሙስሊም ነኝ አለ። አላህ ተባረከ ወተዓላ መልስ ሰጠው። አልአን አሁን ነው እንዴ የምታሙ? ረፍዶ አለ። ፈቀድ አሶይተ ቀብል፣ እስከ ዛሬ ስታምስ ቆይተህ አይጠቅምም። አሁን ማመን የትኛውም ሰው ገርገራ ሲይዘው ሰከራተል መውት ሲይዘው አመንኩ ቢል ተውበትኩ ቢል አይጠቅም። ለፍርዓውን ብቻ አለ። ማንኛውም ሰው ጥፋተኛ መሆኑን ከማወቁ ጋር ከጥፋት አልላቀቅም ብሎ ጥመት ላይ የቆየ ሰው ሰከራተል መውት ሲይዘው ያምና፣ ያኔ ማመን ግን አይጠቅም። ኢነላህ የቅበሉ ተውበተል አብዲ ማለም ዩገርጊር። አላህ የባሪያውን ተውበት ይቀበላል ገርገራ እስካልያዘው ድረስ። ገርገራ ከያዘው ሳ ተውበት የለም። አልየውመ ኑነጂከ ቢበደኒክ ሊተኩነ ሊመን ኸልፈከ አያ። እዛው ባህር ውስጥ ሰምጠው ሞተው እንኳ ሙሳና አማኞች ፍርዓውን ድሮ ካደረሰባቸው ስቃይ አንጻር ልባቸው ሊረጋጋ አልቻለም። ፍርዓውን የመሰሪ ሰው ነው አይቻልም፣ በሌላ በኩል ሾልኮ ሊመጣ ይችላል ብለው የፈሩ ስለነበረ አላህ ምን አላቸው? አልየውመ ኑነጂከ ቢበደኒክ፣ ሞተህ ደካማነትህ በሚታይ መልኩ ሬሳህን ብቻ አውጥተን ከላይ እንዲንሳፈፍ እናደርገዋለን አለ። አላህም አደረገው። ፊርዓውን ሞቶ አዩ ውሃ ሲያገለባብጡ። ይህኔ አማኞች በሰላም መኖር ቻሉ። ከም ተረኩ እምቢ ባዮች፣ አምባገነኖች ተመክሮ አልመለስም ያሉ የአላህን መልእክተኛ አሳደው ለመግደል የሞከሩ ባህር ውስጥ ሰምጠው ሲጠፉ ከም ተረኩ ሀገራቸው መንደራቸው ላይ ስንትና ስንት ተዉ። ምን ጀናቲን የአትክልት ስፍራዎችን፣ ወዕዩኒን ወንዞችን የቦይ ውሃዎችን፣ ወዙሩዒን የጥራጥሬ እርሻ ስፍራዎችን አዝመራዎችን፣ ወመቃሚን ከሪም መዝናኛ ስፍራዎችን ያማሩ መቀመጫዎችን፣ መናቢሮችን ባለስልጣኖች የሚቀመጡባቸው ትልልቅ ወንበሮችን ተተወጡ። ከሀገራቸው የግብፅ ሰዎች በኒል የአባይ ውሃ አማካኝነት ሀገራቸውን ጀነት አስመስለው ነበር የሚኖሩት። አላህ በሰጣቸው ጭንቅላት፣ አላህ በሰጣቸው ውሃ፣ በየቅርብ ርቀቱ ከአባይ ጠልፈው በወሰዱት ውሃ አመቱ ሙሉ ያመረቱ፣ እሸት እየበሉ የተለያየ አይነት ምርቶችን ለሌሎች እየሸጡ የዱንያ ጀነት ላይ ነበር የሚኖሩት። ከም ተረኩ ሚን ጀናቲን ወዑዩን የተባለ ዑዩን ምንጮች ማለት ነው። ከአባይ ጠልፎ ያመጧቸው ምንጮች አመቱ ሙሉ ይፈሳሉ በየአቅጣጫው። ግብፅ ከጫፍ እስከ ጫፍ ሙሉ ሀገሩ ባላቸው ስልጣን፣ ባላቸው እውቀት፣ ባላቸው የሰው ብዛት ከኒል ወንዝ መጠቀም ያለባቸውን ያክል ተጠቅመው ሀገራቸውን ጀነት አድርገው ነው። አትክልት በአትክልት አድርገው ነው። ጥሪት ሀብት ንብረት ነበራቸው፣ ቤቶች ነበሯቸው። ወነዕመቲን ጸጋቸውንም ትተው ሄዱ። ለስለስ ያለ ህይወታቸውን ቅንጦታቸውን ካኑ ፊሃ ፋኪሂን በደስታ ይኖሩበት የነበረውን ንዕማቸውን ትተውሄዱ። ለሙእሚን ሲሆን ኒዕማ ነው የሚባል፣ ለካፍርና ያለ አግባብ ለሚጠቀም ሰው ሲሆን ናዕማ ነው የሚባል። በመሰረቱ ኒዕማ ነው። አንተ ያለ አግባብ ተጠቀምከው ናዕማ ሆነ፣ ቅንጦት ሆነ፣ ጥጋብ ሆነ። በአግባቡ ተጠቀምከው ደግሞ ኒዕማ ሆነ።
የአላህ ስጦታ የሚሆነው ሐላል የሚሆንልህ በአግባቡ ከተጠቀምከው። ያለ አግባብ ከተጠቀምከው ሳ ነዕማ ይሆናል፣ ያስጠይቃል። ካፍር ከላቡ ከኪሱ አውጥቶ ገዝቶ በበላው እንጀራ እንኳ አላህ ዘንድ ይጠየቃል። ቤት ለመስራት ባወጣው ወጪ እንኳ ይጠየቃል፣ ለገዛ ለራስ ህይወቱ። ሙእሚን ግን በአላህ እስካመነ ድረስ፣ ዘካውን እስካወጣ ድረስ፣ በሐላል እስካመጣው ድረስ ለልጆቹ በሚያጎርሰው ለሚስቱ በሚያጎርሰው አጅር ያገኛል። ይሄን ልዩነት ሰፊ ልዩነት ያመጣው ኢማን፣ የአላህ ስጦታ የአላህ ኒዕማ። አንተ በላብህም ሰበብ ሆነ ብታገኘው በአግባቡ ከተጠቀምከው ኒዕማ ነው፣ ጸጋ ነው። አልሐምዱሊላህ ካልክ አላህ ይጨምርልሃ። ለነፍስህ አብልተ አጅር ታገኛለህ። አንድ ብር ቢኖረኝ ምን ላደርገው ሲላቸው ራስህ ብላበት አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከማንም በፊት ቀድመህ ሰደቃ መስጠት ያለብህ ለነፍስህ ነው። ሌላ አለኝ ለሚስትህ አድርገው፣ ሌላ አለኝ ለኻድምህ ለአገልጋይ አድርገው፣ ሌላ አለኝ አንተው ታውቃለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። በቀደም ተከተል ለራስ መብላት፣ ለልጅ መብላት፣ ለሚስት መብላት፣ ለሰራተኛ መብላት ሰደቃ። ቡኻሪ ሙስሊም በዘገቡት ሐዲስ አንድ ሰው ለምስኪን መንገድ ላይ ለሚለምን ቢሰጥ፣ አንዱ ደግሞ ፊ ሰቢልላህ ለጂሃድ ቢሰጥ፣ አንዱ ደግሞ ለሚስቱ ለልጁ ወጪ ቢያደርግ፣ አዕበሙሃ አጅራ ከነዚህ ሁሉ አጅሩ የሚበልጠው ለሚስቱ ወጪ ያደረገው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለነፍሱ ወጪ ያደረገው ነው ተወል። ተኝተህ አጅር ታገኛለህ። አጅር ሶላትን ዊትርን በጊዜ ተነስቼ ልሰግድ ብለህ ከተኛ አጅር ታገኛለህ። ልጆቼ ሳይቸገሩ እንዲያድጉ ብለህ በልክ ስራ ከሰራ መውጣት መውረድ ጂሃድ ተብሎ ይታሰብልሃል። ከስርቆ ወደነ ከማጭበርበር ወደነ ሐላል ለማግኘት ኃላፊነትን መውጣት እስከሰራህ ድረስ ይሄ ምን ካለ ነው? ኢማን ካለ። ኢማን ከሌለሳ ያ ሁሉ ጥጋብ ነው የሚባል። ወነዕመቲን ካኑ ፊሃ ፋኪሂን፣ ይደሰቱበት የነበረ ጸጋቸውን፣ ምቾታቸውን፣ የለመለመ ህይወታቸውን፣ የለሰለሰ ሀያታቸውን ጥለው ሄዱ። በአንድ ጀንበር አላህ ነጠቃቸው። የዱንያውን ጸጋ ድሎት የሚያስረሳ አዛብ ወዳለበት አኼራ ወሰዳቸው። ስንት ዓመት ለፍተው ደክመው ያለሙትን ሀገር ለሌላ ሰው አላህ አወረሰ። ከዛሊክ እንዲህ ነው ነገሩ፣ ከዛሊክ እንዲህ ነው እርምጃችን። አጥፊ ላይ እምቢ ባይ ላይ ምን ወስዶ እርምጃ ይሄን ይመስላል። በተነገራቸው መሰረት ፍርዐውንን ደጋፊዎቹን አጠፋናቸው። ወአውረስናሃ የእነሱን ሀገር ደግሞ የለመለመውን ሀገራቸውን አወረስነው። ቀውመን አኸሪነ ለሌላ ህዝቦች፣ ለሙሳ ተከታዮች፣ ለእስራኤል ልጆች ማለት ነው። ሱረቱል አዕራፍ ላይ አላህ እንደነገረን ፍርዐውንን አጠፋን። ወአውረትነ ልቀውም አለዚነ ካኑ ዩስተድዕፉነ መሻሪቀ ልአርድ ወመጋሪባሃ። ፍርዐውንን አጠፋን። ፍርዐውን ይጨቁናቸው፣ ይገድላቸው፣ ያሰቃያቸው የነበሩ ሰዎችን ደግሞ የምድርን ምስራቅና ምዕራቡን አወረስናቸዋል። ግብፅና ሶሪያን፣ ሻምን፣ ፍልስጤምን ማለት። ወተመት ከሊመቱ ረቢከል ሑስና ዓላ በኒ እስራኤል። የእስራኤል ልጆች አላህ ገብቶላቸው የነበረውን ቃል ሞላላቸው። ምን ተብለው ነበር? ይስቢሩ ኢነል አርዷ ሊላህ ዩሪቱሃ መን የሻኡ ሚን ዒባዲሂ ወልዓቂበቱ ሊልሙተቂን ተብለው ነበር። አዛ ተደረግን፣ ተቸገረን፣ ሶላት መስገድ አልቻለን ብለው ነበር። ለጊዜው በየቤታቸው ስገዱ፣ ሶብር አድርጉ። ምድር የአላህ ናት፣ አላህ ምድርን ያወርሳችኋል፣ የፍጻሜ ማማ ረሱን የሚፈሩት ነው ብሏቸው ነበር። ከብዙ ዓመት በኋላ ወአውረትና ቀውመን አኸሪን ለሌሎች ሰዎች አወረሰን። ማናቸው ሌሎች ሰዎች? ሱረቱል አዕራፍ ላይ ተነግሯል። ለአቅመ ደካሞች ለሙሳ ተከታዮች ምድርን አወረስናቸው። በዚህም ጌታቸው ቃሉን ሞላላቸው። በምን? ቢማ ሰበሩ በመታገሳቸው ምክንያት ይላል። ወጀዐልናሁም አኢመተን የህዱነ ቢአምሪና መታ ለማ ሰበሩ ወካኑ ቢአያቲና ዩቂኑ። በሰብርና በየቂን በኢማን ነው ምቾት የሚገኝ ድሎት የሚገኝ። ማንም ሳይፈተን ሳይቸግር ድሎት ማግኘት አይቻልም። ችግርን አልፎ ነው የድሎት ማማ ላይ መውጣት ብቻ። ሳይቸገሩ እንደፈለጉ ሆኖ መኖር አይቻልም። የችግርን አቀበት አልፎ ነው በድሎት መኖር የሚቻል። በሰብራቸው ምድርን አወረስናቸው። ፍርዐውን ይኮራበት የነበረው ሁሉ ሀብት ተነጠቀ፣ ፈረሰ። ትናንት ሲናቁ የነበሩ ሰዎች ወረሱት። ሲጀመርም እኮ ያለሙት እነሱ ናቸው። ፍርዐውንና አምባገነኖች እጃቸውን ታጥበው ቁጭ ነበር የሚሉት። እንደ አህያ የሚያስፈጓቸው የሙሳ ወገኖችን ነበር። ስለዚህ የሰራችሁት እናንተ ናቸው፣ ምድርም የእናንተ ናት። ዛሬ ምድርን አላህ ለእናንተ አውርሷል። የአላህ ባሪያ በመሆናችሁ ብሉ፣ ጠጡ፣ አታባክኑ፣ አላህን አስታውሱ ተባሉ። ፈማ በከት ዐለይሂሙ ሰማኡ ወልአርድ። ፍርዐውንና ተከታዮቹ ጠፉ፣ ሰመጡ። ሰማይ ምድር አላለቀሱላቸውማ። ሰማይ ምድር አላለቀሱላቸውም። ሰማይና ምድር ያለቅሳሉ ወይ?
አው ሙእሚን ሲሞት እንደሚያለቅሱ ተነግሯል። አንድ ሙእሚን ሲሞት ለአርባ ቀን ሰማይና ምድር ያለቅሱለታል ተብሎ ምድር ያደርግባት የነበረውን ዒባዳ ስላጣች ታለቅሳለች። ቁጭ ብሎ ይሰግድበት ቁጭ ብሎ ቁርአን ይቀራበት የነበረው ቦታ ባዶ ሲሆን ምድር ታለቅሳለች። ሰማይ የእሱ መልካም ሥራ ይወጣበት የነበረው በር ሲዘጋ ታለቅሳለች ተብሎ ከሙጃሂድ እንደተነገረው ማማተ ሙእሚኑን ኢላ በከት ዐለይሂ ሰማኡ ወልአርዱ አርበዒነ ሰባሓ አል ሙእምን የሞት እንደሆነ ለአርባ ቀን ሰማይና ምድር ያለቅሱለታል አላ። ይሄን የሰማ ሰው ተገርሞ አተብኪ ልአርዱ አላቸው። መሬት ታለቅሳለች እንዲህ ብሎ ጠየቃቸው። አታዕጀቡ ይህ ይገርምሃል እንዲህ አሉ ሙጃሂድ። እንዴት አታለቅስም? አንድ የአላህ ባሪያ ከላይዋ ላይ ጎድሎ በሩኩዕ በስጁድ ያንጻት ያደምቃት የነበረን ሰዋታ እንዴት አታለቅስም? ሰማይስ እንዴት አታለቅስም? ምድር ላይ ሆኖ ሱብሓነላህ አልሐምዱሊላህ አላሁ አክበር ሲል ሰማይ እንደ ንብ አይነት ድምፅ ታሰማ ነበረ። ይህን ስታጣ እንዴት አታለቅስም? አሉ። ከብን ዓባስም እንደተነገረው ዩቃሉ ተብኪ ልአርዱ ዓላ ልሙእሚኒ አርበዒነ ሰባሓ፣ ሙእምን ሲሞት ምድር ለአርባ ቀን ታለቅስለታለች ይባላል። ሰዒድ ብኑ ጁበይር፣ ሙጃሂድ፣ ሌሎችም ሰሓቦች ታቢዒዎች ይሄን ብለዋል። በምን መልኩ ነው የሚያለቅሱት? ይሄን አናውቅ። መቅላቷ ነው ሁኔታው መቀየራ ነው ተብሏል። ይሄ በትክክል አልተነገረም። ነገር ግን ያለቅሳሉ፣ አላህ በሚያውቀው መልኩ ያለቅስ። ሰነዱ ላይ ضعف ባለበት እነዚህ አይነት መልእክት የያዘ ሐዲስም ላይ ይሄ ተነግሯል። ትርሚዚ ከአነስ እንዳስተላለፉት ማ ሚን ዓብድን ኢላ ለሁ ፊ ሰማኢ ባባኒ፣ የተኛውም የሰው ልጅ ሁለት በሮች አሉት አሉ ሰማይ ላይ። እያንዳንዷ ነፍስ ሰማይ ላይ ሁለት በር አላት። በአንዱ በር ርዝቁ ወደ ምድር ይወርዳል፣ በአንዱ በር መልካም ስራው ወደ ሰማይ ይወጣል። የሰው ልጅ ሲሞት መልካም ስራው የሚወጣበት በር ምንም ያልፍበትን ነገር ሲያጣ ያለቅሳል። ወከዛሊክ ከሹረይህ ኢብኑ ዑበይድ አልሐድረሚ እንደተነገረው ሙርሰል በሆነ ኢብኑ ጀሪር በዘገቡት ዘገባ እስላም ሲጀምር ሰዎች ባይተዋር ነበሩ። ወደ እስላም ሲቀላቀሉ ወደፊትም አይቀርም ትክክለኛውን እስላም ይዘው የሚሄዱ ሰዎች ባይተዋር ይሆናሉ። ሰው ያገላቸዋል፣ ሌላ ስም ይሰጣቸዋል። ሙስሊም ሙእሚን የትም ቢሞት ባይተዋርነት የለበትም። ምክንያቱም ባይተዋር ሆኖ በሞተበት ሀገር ላይ ሰማይና ምድር ያለቅሱለታልና አሉ። ከዛም ፈማ በከት ዐለይሂሙ ሰማኡ ወልአርድ የሚለውን አንቀጽ አነበቡ። ኢነሁማ ላ የብኪያኒ ዐለል ካፊር አሉ። የሆነ ሆኖ ግን ሰማይና ምድር ካፍር ሲሞት አያለቅሱም የሚሏል። አልሑሴን ብኑ ዓሊ ሲሞት ሰማይ አልቅሳለች፣ ቀልታለች፣ በየጥጉ የረጋ ደም ታይቷል፣ የሰማይ እንባ ያሉ የሚያወሩት ዘገባ አለ። ተፍሲር ላይ ታነ ሙፈስሚን ሙፈስሪ አህል ሱና የሚባሉት በዘዩም ጭምር የጠቀሱት ነገር ግን ትክክል አይደለም። ይሄ የሺዓዎች ቅጥፈት ነው። ሁሴን ስለሞተ ሰማይ አለቀሰች። የተለያዩ ነገሮች ሲፈነቀሉ ከስራቸው የረጋ ደም ይታይ ነበር፣ የሰማይ እንባ ያሉ የሚያወሩታል። ይሄ የሺዓዎች ክፍተት ነው። አዎ ሙእምን ሲሞት እንደ ጥቅል ሰማይ ምድር ያለቅሳሉ። ለቅሷቸው ምንድን ነው? አላሁ አለም መቅላት ነው ተብሏል። ሁኔታ መቀየር ነው ተብሏል። ይሄ አይደለም የሚሉ ሐዲቶች አሉ። ምክንያቱም የነቢ ልጅ ኢብራሂም ሲሞት የፀሐይ ግርዶ ሲፈጠር ሰዎች ዛሬ እኮ እንደዚህ ነገር የተከሰተው የነቢ ልጅ ስለሞተ ነው አሉ ሰዎች። ነቢ ሰላት ሰላም አዎ ልክ ናችሁ፣ እኔ የአላህ ነቢይ ነኝ፣ የኔን ትልቅነት ለማሳየት ነው ይሄ ይሆነዋል አሉ። አንዳንድ ሳይንቲስቶች እንዳሉት ባለንበት ዘመን ሙሐመድ እውነተኛ ነቢይ ነው። ውሸታም ቢሆን ፖለቲከኛ ቢሆን ልጁ የሞተ ቀን የፀሐይ ግርዶ ሲፈጠር አያችሁ ይሄ ለእኔ ነው ብሎ ይል ነበር። እሱ ግን ተቃራኒውን ያደረገው ፀሐይና ጨረቃ ማንም ስለሞተ ማንም ስለተወለደ ጸባያቸው አይቀየርም፣ ይሄ የአላህ ተአምር ነው፣ ማስጠንቀቂያ ነው፣ እንዲህ ነገር ስታዩ ስገዱ፣ ዝክር ብሉ፣ ዱዓ አድርጉ፣ ሰደቃ አድርጉ፣ ተወብቱን የተባል ስለዚህ ሐሰን ስለሞተ ሰማይ ቀላች እንዲሆነች አይባል። አንዳንዴ ግን ለመፈተን ሸይጣን ነገሮችን ሊያጋጥምባቸው ይችላል። ሰዎች እንዲህ ነገር ሲሆን ዝናብ ዘነበ፣ እንዲህ ነገር ሲሆን ቀስተ ደመና ታየ ይላሉ። የክፍር የጥምት መዳ መንገድ ላይ ያሉ ሰዎች ራሱ ታቦት ሲወጣ እንዲህ ነገር ሆነ የሚሉበት ሐል አለ። ይሄ የሸይጣን መጫወቻ ነው። ሰማይ ምድር በአላህ ቁጥጥር ስር ነው ያለ፣ አላህም ባለው መልኩ ነው የሚሆን። አንዳንዴ ግን ኢብሊስ ነገሮችን ያጋጥምባቸዋል፣ የሚመራቸው እሱ ነው። አልሑሴን ኢብኑ ዓሊ ከነቢ አይበልጥም። ነቢ የሞቱ ቀን ይህ አልሆን። ነቢም እኮ በመርዝ ተገድለው ነው። የሆነ ጊዜ ላይ አይሁዶች የበግ የፊት እግር ላይ ስጋ ላይ አድርገው ያበሏቸው መርዝ ነው የገደላቸው ተብሏል። ምክንያቱም ከአሁን ቅድም እንዳሳለፍ ነው ታመው መጨረሻ ተከራተል ሞት ላይ ሲሆኑ ያኔ አይሁዲዋ ሴት ያበላችኝ ስጋ ጣዕም የተሰማኝ ነው
ወገቤ ተቆረጠ ያሉ ነው የሞቱት ነብይ ሰለላሁ ዐለይሂ ወሰለም። ታቸው ሲሞቱ ይሄ አልሆነ። ዑመር ተገድለዋል፣ በሰው እጅ ነው የተገደሉት። ዑመር ሲገደሉ ይሄ አልሆነ። ዑስማን በሰው እጅ ነው የተገደሉት። ዑስማን ሲገደሉ ይሄ አልሆነ። አሊ ኢብኑ አቢ ጣሊብ ከአባ ከልጃቸው ከአልሁሴን ይሻላል። አሊም በሰው እጅ ነው የተገደሉት። አሊ ሲገደሉ ይሄ አልሆነ። ለምን ታዲያ አልሁሴን ሲገደሉ ብቻ ይሄ ሆነ? እዚህ ሺያዎች ቅጥፈት ወማ ካኑ ሙንበሪነ አላህ ተባረከ ወተዓላ ፋታም አልሰጣቸውም፣ የሚተውበቱበትን ጊዜ አልሰጣቸውም። ለምን? መጀመሪያ ማስጠንቀቂያ ደርሷቸዋል። የተውበት እድል የሚሰጠው ሳያውቅ ላጠፋ ሰው፣ አውቆ ላጠፋ ሰው የተውበት እድል አይሰጥም። ወለቀድ ነጀይና በኒ እስራኤል የእስራኤል ልጆችን አዳናቸው የሙሳ ተከታዮችን ምን አልዓዛብ አልሙሂኒ ከአዋራጅ ቅጣት ስቃይ ወንድ ወንድ ልጆችን እየገደሉ ሴት ልጆችን በህይወት እያስቀሩ የእነሱ ገረድ እያደረጉ ከአቅም በላይ ስራ እያሰሩ ያሰቃያቸው ነበር። ይሄ አዋራጅ ቅጣት አለው አላህ ተባረከ ወተዓላ ስቃያ ነው። ሰው እየተሰቃየም ከአቅሙ በላይ ስራ እየሰራም ክብሩ ሊጠበቅ ይችላል። ያርፋል፣ እፎይታ ይሰማል፣ ክብሩም ተነክቶ ጉልበቱም ተበዝብዞ የሰው ልጅ እንዴት ይችላል? ይሄ ሁሉ እነሱ ላይ ይፈራረቅ ነበር። ከማን ነው ይሄ የደረሰባቸው? ሚን ፊርዓውን፣ ከፊርዓውን። አሊያ ደግሞ አልዓዛብ አልሙሂን አዋራጅ ቅጣቱ ራሱ ፊርዓውን፣ በፊርዓውን አይነት ሰው መመራት ስቃይ ነው። በፊርዓውን አይነት ሰው መመራት በራሱ መሪ አዛዥ አለቃ ፊርዓውን መሆኑ ራሱ ውርደት። ወራዳ ሰው፣ አምባገነን ሰው፣ የሚያደርገውን አያውቅ፣ የሚወስደውን እርምጃ አያውቅ፣ በምን እንደሚቆጣ አይታወቅ። ፊርዓውን ራሱ አዛብ ሙሂን መሪ ፊርዓውን መሆኑ ነው የተባለው። ይሄ አዛብ ሙሂን የተባለው ይሄ ነው። አይ አዛብ አልሙሂኑ የሚደርስባቸው ሚን ፊርዓውን በፊርዓውን በኩል ተብሎም ተፈስሯል። ኢነሁ ፊርዓውን ካነ ዓሊያ ኩራተኛ ነው። ምን አልሙስሪፊነ ከወሰን ኃላፊዎች ነበር። ኩራተኛ ነበር፣ ደረቅ ነበር፣ እምቢ ባይ ነበር። የመሰለውን እንጂ አያደርግም ነበር። ኢነ ፊርዓውን ዓላ ፊል አርዲ ወጀዓለ አህለሃ ሺያ ምድር ላይ አምባገነን ሆኖ ሰዎችንም በቡድን ቡድን ከፋፍሏል። የፈለገውን ነገር ለማድረግ እንዲመቸው ሰዎችን ከፋፍሏቸው። ኩራተኛ ነው፣ ወሰን ኃላፊ ነው። የሚያመጣው ሀሳብ የተበላሸ ነው፣ መጥፎ ሀሳብ ነው፣ ይጎዳል ተብሎ እንኳ አይሰማም። የፈለገው የሚያደርገ ነው። ወለቀድ እኽተርናሁም የሙሳ ተከታዮችን መረጥናቸው ሙእሚኖችን አላ ዒልሚን ምንነታቸውን አውቀን አለል ዓለሚነ በዘመናቸው ከነበሩ ከዓለም ህዝቦች መረጥናቸዋ አለል ዓለሚን ሚነል ዑቀላ በዚያ ዘመን ከነበሩ ከሰው ልጆች የሙሳ ተከታዮችን መረጥናቸው አላ ዒልሚን ምንነታቸውን አውቀና ቀታዳ እንዳሉት እኽቲሩ አላ አህሊ ዘማኒህም ዛሊካ ዓለሚን ሲባል ከመላው ዓለም የትኛውም ዘመን የትኛውም ሀገር ከነበረው ይበልጣሉ ማለት አይደለም። ምክንያቱም ከነቢ ህዝቦች አይበልጡም። የእስራኤል ህዝቦች የሙሳ ተከታዮች ከነቢ ተከታዮች አይበልጡም። ታዲያ በዛ ዘመን ከነበሩት ለማለት ነው። ይሄም የሆነው ከእነሱ ውስጥ ብዙ ነቢያት ስለነበሩ ነው። በእኛ ዘመን ብዙ ዑለማ እንዳለው በእነሱ ዘመን ብዙ ነቢይ ነበር። በእነሱ ዘመን ነቢይ ማለት በእኛ ዘመን ዑለማ እንደማለት። እዚህ ልክ አላህ በነቢያት ይንከባከባቸው ነው። መሪዎቻቸው ነቢያት ነበሩ። ሙሳን ከእነሱ መሃል መርጧል። ህዝቦቹን ደግሞ ከዘመኑ ህዝብ መርጧል። ያ ሙሳ ኢንስጠፈይቱከ ዐለ ናስ እንዳሉ አናስ ሲባል ሁሉም ሰው ማለት አይደለም። ሙሳ ከኢብራሂም አይበልጡም። ሙሳ ከነቢ መሐመድ አይበልጡም። በዘመኑ ከነበሩ ሰዎች ማለት ያ ሙሳ ህዝቦችም ከዓለም ህዝቦች ምርጦች ናቸው። ከዛ ዘመን ከነበሩ ህዝቦች ማለት እንጂ ከነቢ ኡመት አይበልጡም። ወአተይናሁም ሰጠናቸው ሚነል አያቲ ከተአምርም ማ ፊሂ በላኡ ሙቢን ግልጽ የሆነ ኒዕማ ጸጋ ያለበትን ተአምር ሰጠናቸዋ። በላ የሚለው ለፈተናም ይሆናል፣ እንደዚሁ ደግሞ ለጸጋም ይሆናል። አላህ ጸጋ የሆነን ተአምር ሰጣቸው። ምን አድርጎ? ከፍርዓውን አዳናቸው። ምግብን ከሰማይ አወረደላቸው፣ ከምድር አበቀለላቸው። በረሃ ላይ ሆኑ፣ ምድረ በዳ ላይ ሆኑ። ከዛ በኋላም ወደ ግብፅ ተመልሰው ገብተው ፍርዓውንና ግብረ አበሮቹ ያለሙትን መሬት እንዲወርሱ አደረጓቸው። ወአውረትነ ልቀውመ ለዚነ ካኑ ዩስተድዕፉነ መሻሪቀል አርዲ ወመጋሪቢሃ እንደሚል። ይሄ ሁሉ የተገኘው በሰቡ በትዕግስት ነው፣ በኢማን በግለሰብ ደረጃም ይሁን በህብረተሰብ በማህበረሰብ ደረጃም ይሁን ሰላም ምቾትን ድሎትን ማግኘት የሚቻለው ሰብር በማድረግና በአላህ በማመን ህጉን በመተግበር ሶብሪ ወልየቂን ቱናሉ ኢማመቱ ፊዲን። በትዕግስትና በአላህ ትክክለኛውን ኢማን በማመን የበላይነት መሪነት ምቾትና ድሎት ይገኛል ተብሏል። ቃለ አላሁ ተዓላ አለም። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።